አለምን ያስደነገጡት ረዳ መሬትና ጎርፍ የሚያነሱት አዲሶቹ የራሺያ ጦር መሳሪያዎች ሰላም ውድ የተከበራችሁ የሁሉ ዴሊ ቤተሰቦቻችን እንደምቆያችሁልን በዛሬው ቪዲዮአችን የመሬት መንቀጥቀጥና የጎርፍ መጥለቅለቅ ሊያስከትሉ የሚችሉ የሩሲያ አዲስ የጦር መሳሪያዎችን የምናስቃኛቸውናል እነዚህ አደገኛ መሳሪያዎች ምን እንደሆኑ እንዴት እንደሚሰሩና እነዚህ አውዳሚ መሳሪያዎች ለዓለም አቀፍ ደህንነትና ሰላም ምን አይነት ተግዳሮት ይዘው እንደመጡ የምን የምንመለከት ይሆናል አብራችሁን ቆዩ በቀድሚያ ላይ ግን ለቻናላችን አዴስ ከሆናችሁ ቻናላችንን ሰብስክራይብ ቪዲዮንም ላይክ በማድረግ ቤተሰባችሁን ይሁኑ እያልን ወደ አሰናዳ ነው መረጃ እናሳልፋችሁ ሩሲያ ትልቅ አቅምና ጉልበት ባለው የውትድርና ኃይሏ ዝናን ያተረፈች ሀገር ነች ይቺ ሀገር የኒኩሌር መሳሪያዎችን ጨምሮ ሌሎች የተቀረውን አለም የሚጠቀምባቸው መደበኛ የሆኑ የጦር መሳሪያዎች ባለቤትም ጭምር ነች ሆኖም ከቅርብ ዓመታት ወዲህ ሩሲያ አዳዲስ የጦር መሳሪያዎችን በማዘጋጀት ረገድ ከፍተኛ መዋለነዋይ እያፈሰሰች ነው ታዲያ ሩሲያ ከፍተኛ ሀብት በማፍሰስ የምታዳብራቸው መሳሪያዎች እስካሁን በአለም ላይ ከታዩት የጦር መሳሪያዎች የላቁ አደገኛና አሰራራቸውም የረቀቀ ነው እነዚህ መሳሪያዎች በሩሲያ ሚዲያ የፕሬዚደንት ፑቲን ሱፐር ዌፕን የሚጠሩ ሲሆን እንደ አሜሪካና ኔቶ ያሉ ታላላቅ ኃይል ተገዳዳሪዎች በሩሲያ ላይ ያላቸውን የወታደራዊ በላይነት ለመቋቋም የተቀየሱ ናቸው አዳዲሶቹ መሳሪያዎች ከዚህ ቀደም በየትኛውም የጦር አውድማ ጥቅም ላይ ያልዋሉና አጠቃቀማቸውም የተለየ ስልትን የሚጠይቅ መሆኑ ተነግሯል የሩሲያ መከላከያ ሚኒስትር እንደሚለው የነዚህ የጦር መሳሪያዎች ውጤታማነት ወይም የማውደም አቅም የሚለካው በሂደቱና በጦርነቱ አካባቢ ባሉ ነባራዊ ሁኔታዎች ነው እስካሁን በውጊያ ወቅት ጥቅም ላይ አልዋሉም የተባሉት መሳሪያዎች ቃታ በመሳብ የሚተኮሱ ሳይሆኑ በኤሌክትሮኒክ ኃይል ከርቀት የሚሰሩ ከፍተኛ ውድመት የሚያስከትሉ ናቸው ሌዘር አክሰሌሬተር ና ማይክሮዌቭ የሚሰኙት የመሳሪያ አይነቶች የጠላት ወታደሮችን የጦር መሳሪያዎችና መሠረተ ልማቶችን ለማውደም ይውላሉ የብዙንን ትኩረት የሰቡት ግን የተፈጥሮ ኃይልን ለወታደራዊ ጥቅም ያውላሉ የተባሉት ጂኦፊዚካል ዌፕን ናቸው እነዚህ መሳሪያዎች በምድራችን ውስጥ ከሚገኙ ጠጣር ፈሳሽ ወይም ጋዛማ ነገሮች ጋር በመዋድ ና በአየር ንብረት ላይ ተጽዕኖ በማሳደር ነውጥ መፍጠር የሚችሉ ናቸውም ተብሏል መሳሪያዎቹ ከባድ ፍንዳታ በመፍጠር ረደ መሬት የሳተ ጎሞራ ፍንዳታ ጎርፍን ማስከተል ይችላሉ የተባለ ሲሆን የጠላት ቀጠና ነው የተባለን አካባቢ የአየር ሁኔታን እስከ መቀየር ይደርሳሉም ተብሏል ሩሲያ ከኒኩሌየር ዝቃጭ የሚሰሩ የአካባቢ አየርን የሚመርዙ ራዲዮሎጂካል ዌፐንስ መሳሪያዎችን እየሰራች ስለመሆናም የተነገረ ሲሆን እነዚህ መሳሪያዎች ከቦምብና ሚሳኤል አረርጋ ተሰክተው ሊተኮሱ የሚችሉ ናቸው መሳሪያዎቹ ከተተኮሱ በኋላ የአካባቢ አየርን እስከ 10 ዓመት ድረስ ሊበክሉ እንደሚችሉም ተጠቅሷል ሞስኮ ማረጋገጫ ባትሰጥም የሰው ልጆችን ዘረመል መሰረት በማድረግ የሚሰሩ ቫይረሶችና አደገኛ ውህዶች ጄኔቲክ ዌፕንስም እያመረተች ሊሆን እንደሚችልም ተገምቷል ሮሺያ ከምታመርታቸው ሱፐር ዌፕን ከተሰኙ መሳሪያዎች ውስጥ አንዱ ፖሲዶን 2ኤም39 ቶርፔዶ ና በኔቶ ኃይሎች ስታተስ 6 ኦር ካኒየን የሚል ስም የተሰጠው ተጠቃሽ ነው ይህ መሣሪያ በሰዓት እስከ 200 ኪሎ ሜትር የሚሆን ፍጥነት መጓዝ የሚችል እና እስከ 10 ሜጋ ቶን የሚመዝን የኒውክሌር የጦር አረር መሸከም የሚችል ሲሆን የኃይል ምንጩ የኒውክሌር ኃይል የሆነ የውቅያኖስ ወይም የባር ውስጥ ድሮን ነው ይህ የውኃ ውስጥ ድሮን መሸከም የሚችለው የኒኩሌር ኃይል አሜሪካ ከጃፓኗ ሄሮሽማ ከተማ ጋር ከጣለችው የኒኩሌር ቦምብ በ6000 እጥፍ የሚበልጥ ነው ይህ በሌላ መልኩ ለማየት ያህል በሰው ልጅ ታሪክ ውስጥ ትልቁ የኒክሌር ቦምብ ፍንዳታ የተፈጸመው እንደ ኤሮያን አቆጣጠር በ1961 ዓ ም በሶቪየት ህብረት አማካኝነት ታስራ ቦምባ የተሰኘው እና አምሳ ሜጋቶን የሚመዝን ኃይል ያለው ቦምብ በፈነዳበት ጊዜ ነበርም ፖሲዲዮን ቶርፔዶ በሶናርና ና በሌሎች የጠላት የህዋና የራዳር መሳሪያዎች አማካኝነት ያለበትን ቦታ እንዳይታወቅና ክትትል እንዳይደረግበት ተደርጎ የተሰራ ሲሆን ወደ ጠላት ክልል ገብቶ በሰፊው ጥቃት ማድረስ እንዲችልም ታስቦ የተሰራ መሳሪያ ነው ይህ መሳሪያ ዋና ኢላማው የአሜሪካ የባህር ዳርቻ ከተሞችና የባህር ኃይል ያለባቸው ልዩ ቦታዎችን ነው ፖሲዲዮን ቶርፔዶ ከአሜሪካ የባህር ዳርቻ በመቶዎች የሚቆጠሩ ኪሎሜትሮች ርቀት ውስጥ ያለ ማንኛውንም ነገር ሊያጠፋ የሚችል ግዙፍ የሱናሚ ማዕበል ሊፈጥርም ይችላል ይህም በአካባቢው ያለውን ማንኛውም የውሃ አካል ለበርካታ ለ10ር ዓመታት ሊቆይ የሚችል የሬዲዮ አክቲቭ ዝቃጭ የሚበክል ነው በአንዳንድ ሪፖርቶች መሰረት ሩሲያ ፖሲዲዮን ቶርፔዶ የተባለውን ይህንን አዲሱን የኒኩሌር ድሮን በአትላንቲክ ውቅያኖስ ላይ ደጋግማ ለሙከራ ያዋላችው ሩሲያ ቢያንስ ሁለት ፖሲዲዮን ቶርፔዶ ድሮኖች ቤልጎርድ በተሰኘ ሰርጓጅ መርከብ ላይ በመጫን ዝግጁ እንዳደረገች ይታመናል 184 ሜትር የሚረዝም ቤልጎርድ በዓለም ላይ ካሉ ትልቁ ሰርጓጅ መርከቦች ውስጥ አንዱ ሲሆን እስከ 6 የሚደርሱ ፖሲዲዮን ቶርፔዶ ድሮኖችን መያዝ ይችላል በተጨማሪም ቤልጎርድ በልዩ ልዩ ኦፕሬሽኖች የሚያገለግል አነስተኛ ሰርጓጅ መርከብና የውሃ ውስጥ ድሮን የያዘ ነው ሌላው ሩሲያ እያጎለበተች ያለችው ፔሬዝቬት ሌዘር ሲስተም ወይም ደግሞ በኔቶ ኃይሎች ዘንድ ፊሊን ወይም ኤግል አውል ተብሎ የሚታወቀው መሳሪያ ነው ይህ ተንቀሳቃሽ የሆነ የሌዘር ወይም የጨረር መሳሪያ የተለያዩ ድሮኖችን ሚሳይሎችን ሳተላይቶችን ወይም አውሮፕላኖችን ከፍተኛ ኃይል ባላቸው ጨረሮች መጥቶ መጣል የሚችል ነው የፔሬዝ ሌዘር ሲስተም በመሬት ላይ በየትኛውም ቦታ ተንቀሳቅሶ ጥቃት ለማድረስ የሚችል ትልቅ የጭነት መኪና ላይ የተገጠመ ሲስተም ሲሆን ኢላማው በሌዘር ጨረር አማካኝነት በማቅለጥ ወይም እስኪፍነደ ድረስ ከፍተኛ ሙቀት በመልቀቅ የሚያውድን መሳሪያ ነው እንዲሁም የጠላት ተሽከርካሪ ሴንሰር ና የኦፕቲካል መሳሪያዎች ላይ ጉዳት በማድረስ ከጥቅም ውጭ የሚያደርግ ሲሆን በተከታታይም በበርካታ ዙር ተኩስ ማድረግም ይችላል በአንዳንድ ምንጮች መሰረት ሩሲያ ቀደም ሲል ፔሬዝ ሌዘር ሲስተምን በዩክሬን እንደ ኤሮያን አጣጠር 2014 ጀምሮ የምራቢያንን የጦር መሳሪያዎች መብዛታቸውን ለመከላከል ስትጠቀም ቆይታለች ራሽያም ይህንን የሌዘር ጨረር መሳሪያ በመጠቀም በርካታ የዩክሬንና የአገሮቿን ድሮኖች ለማጥፋት እንደተጠቀመችበት አስታውቃለች ፔሬዝ ቬት ሌዘር ስርዓት በዝቅተኛ ምድር ምውዋር ውስጥ የሚገኙ ሳተላይቶችን የማደናቀፍ የማጥፋትም ችሎታ እንዳለው ይነገርለታል ሌላኛው ራሽያ የምታጎለብተው ዚርኮን ሃይፐርሶኒክ ሚሳኤል የተሰኘው ነው ኔቶ ይህንን መሳሪያ ትሪስኮን ወይም ስፕሪንተር የሚል ስያሜ የሰጠው ሲሆን በሰዓት እስከ 110 ኪሎ ሜ ፍጥነት እና እስከ 400 ኪሎ የሚደርስ የጦር አረር ሸከም የሚችል ነው ይህም ማለት ከአብዛኞቹ ነባር ሚሳኤሎች መከላከያ ስርዓቶችና ከድምፅ ፍጥነት ላይ ፈጥኖ መጓዝ የሚችል ማለት ነው ዚርኮን ሃይፐርሶኒክ ሚሳኤል ከፍተኛ ዋጋ ያላቸውን እንደ አውሮፕላን ተሸካሚዎች መደበኛ መርከቦችና ሰርጓጅ የራዳር እና የትእዛዝ ጣቢያዎች እንዲሁም የኒክሌር ተቋማትን ለመምታት የተቀየሰ ነው የዚርኮን ሃይፐርሰኒክ ሚሳኤል ከባህር ሰርጓጅ መርከቦች መደበኛ መርከቦች አውሮፕላኖች ወይም በመሬት ላይ ከተመሰረቱ የመሳሪያ ማስተኮሻ ጣቢያዎች በመነሳት ጥቃት ማድረስ ይችላል በተጨማሪም አቅጣጫና ከፍታውን በበረራ ወቅት እንዳስፈላጊነቱ በመቀያየር እና ከራዳር እንዲሁም ከሌሎች ጣልቃ ገብ ሲስተሞች እይታ በመሰወር አስፈላጊውን ተግባር ይፈጽማል በአንዳንድ ሪፖርቶች መሰረት የሩሲያው ዚርኮን ፐርሶኒክ ሚሳኤልን በአርክቲክ ውቅያኖስ ና በጥቁር ባህር ላይ ደጋግማ ለሙከራ አብቅተዋለችም በተጨማሪም ሩሲያ ካዛን የተባለውን አዲሱን በኒኩሌራር የሚሰራውን የሰርጓጅ መርከቧ ላይ ዚክሮን ሃይፐርሶኒክ ሚሳኤልን ለማጥመድ አቅዳለች ይህ ካዛን የተሰኘው ሰርጓጅ መርከብ 4 የዚርኮን ሃይፐርሶኒክ ሚሳኤሎች ና 32 ካሊበር ክሩዝ ሚሳኤሎችን ሊይዝ የሚችል ዘመናዊ መርከብ ነው እንዲሁም ካዛን የጠላት ጀልባዎችን በረዥም ርቀት ለመለየት የሚያስችል ና በውስጡ ያለን ድምፅንና የመታየት ዕድሉን የሚቀንስ ልዩ ሽፋን ተሰርቶለታል ውድ ተመልካቾቻችን እንግዲህ እነዚህ ራሽያ ከሰረቻቸው የመሬት አንቀጥቅጥና የጎርፍ መጥለቅለቅ ሊያስከትሉ የሚችሉ አዳዲስ መሳሪያዎች ውስጥ ጥቂቶቹ ናቸው እስካሁን ካየናቸው መሳሪያዎች በተጨማሪም እንደ አቫንጋርድ ሃይፐርሶኒክ ግላይድ የኪንዝሃል ባለስቲክ ሚሳይል ሳርማት ኢንተርኮንቲኔንታል ባለስቲክ ሚሳይል እና ቡርቬስቲኒክ ክሩዝ ሚሳይል የተሰኙ ተጠቃሽ ዘመናዊ የጦር መሳሪያዎች ናቸው እነዚህ ሁሉ መሳሪያዎች ራሽያ ስትራቴጂካዊ አቅሟንና አለም አቀፋዊ የኃይል ተጽዕኖዋን እንድታሳድግ ይረዳት ዘንድ ታቅዶ የተቀረጸው የሩሲያ ወታደራዊ አቅም መመዘኛ ፕሮግራም አካል ናቸው ነገር ግን እነዚህ መሳሪያዎች አለም አቀፋዊ አድምተው ምንድን ነው የዓለም ሰበላምን ከመጠበቅና የኃይል ሚዛንን ከማመጣጠን አንጻር ሚጫወቱስ ሚና ምን ይመስላል በእነዚህ ጥያቄዎች ላይ የተለያዩ አስተያየቶችና ሀሳቦች ይነሳሉ ባለሙያዎች እንደሚሉት ከሆነ እነዚህ መሳሪያዎች ሩሲያ ራሷን ከአሜሪካና ና ሊደርስባት የሚችሉ ጥቃቶችን ለመከላከል የሰሩ መሆኑን በማንሳት ጠቃሚ እንደሆኑ ይከራከራሉ አክለውም የነዚህ መሳሪያዎች መሰራት እንደ ኤሮያን አጣጠር በ202 ዓ ም አሜሪካ ከጸረ ባለስቲክ ሚሳኤል ስምምነት በመውጣቷና በአውሮፓና በእስያ ውስጥ የሚሳኤል መከላከያ መሳሪያዎችን መገንባቷን ተከትለው የመጣ የሩሲያ ምላሽ እንደሆነ የሚያነሳሉ በተጨማሪም እነዚህ መሳሪያዎች ሩሲያን የሃያል ሀገር አቅሟን ጠብቆ ለማቆየትና ብሔራዊ ፍላጎቷቿን እንዲሁም ለዓላዊነቷን ለማስከበር የሚያስችሉ ሁነኛ መሳሪያዎች መሆናቸውን ይጠቅሳሉ ነገር ግን ሌሎች ባለሙያዎች እነዚህ መሳሪያዎች ራሽያ ተጻራሪ ብላ የፈረጃቸውን ሀገራት ተብለው ለማስፈራራትና የሷን ፍላጎቶች እንዲፈጸሙ ለማስገደድ የታሰቡ ናቸውም ይላሉ እነዚህ መሳሪያዎች የተለያዩ የጦር መሳሪያዎች ቁጥር ስምምነቶችና አለም አቀፍ ህግጋቶችን በጣሰ መልኩ ሙከራ ላይ የዋሉ መሆኑን በማንሳት ተቋማቸውን በማሰማት ላይም እንደሚገኙ አልሸሸጉም ከዚህም በተጨማሪም መንሴ ከመሆን ባለፈ ለአካባቢ ጉዳት የሰብአዊ ጥፋቶች እንዲሁም ቀጠናዊ ያለመረጋጋቶች እንዲሰፍኑና ምክንያት ሊሆኑ እንደሚችሉ ይገልጻሉ በሌላ በኩል የእነዚህ መሳሪያዎች አደገኛ መሆንና ለማምረት የሚጠይቁትን ወጪ ከፍተኛ መሆኑ ከሚያስገኙ ጥቅም ይልቅ ለሰው ልጅ የሚያመጡት ኪሳራ ሊጠንበት እንደሚገባ ጉዳይ ነው በማለት ምራቢያን ያላቸውን ስጋት እየገለጹ ይገኛሉ ውድ ተከታታዮቻችን እንግዲህ ሩሲያ በመታጠቅ ላይ የምትገኛቸው የተለያዩ የጦር መሳሪያዎችን በተከታተላችሁት መልኩ አቀርበንላችኋል በዛሬው ዝግጅታችን እንደተደሰታችሁበትና ስለ መሳሪያዎቹ መረጃ እንዳገኛችሁ ተስፋ እናደርጋለን የዛሬውን በዚያ በቃን ያላችሁን አስተያየት በኮሜንት አድርሱን በቀጣይ ለእናንተ የሚያስገርሙ የሚያዝናኑ እንዲሁም ያስተምራሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን ቪዲዮን ላይክ ቻናሉን ሰብስክራይብ በማድረግ የደውል ምልክቷን መጫኑን አይርሱ ሰላሙኑ